ጠቅላይ ሚኒስትር ዶክተር አብይ አህመድ የሐሳብ አመንጭነት የተጀመረው የሌማት ትሩፋት እንደ ሀገር በአርባ ምንጭ ተጀምሯል። እንደ ደቡብ ክልል ደግሞ ይህ የሌማት ትሩፋት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን፣ የብልጽግና ፓርቲ ምክትል ፕሬዝደንት አቶ አደም ፋራህ፣ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው፣ ሚኒስትሮች፣ አምባሳደሮች፣ የፌዴራል የክልልና የዞኑ ከፍተኛ አመራሮች በተገኙበት በጉራጌ ዞን መስቃን ወረዳ ልምጭ መቂች ቀበሌ ላይ ተበስሯል። እንደ ሀገር በደቡብ ክልል የመጀመሩ ምክንያት ምክትል ጠቅላይ ሚኒስትሩ አብራርተዋል። አርባ ምንጭ ላይ የተጀመረው ሀገራዊ ፕሮግራም ዛሬ ደግሞ በቡታጅራ ከተማ ክልላዊ ፕሮግራሙ በይፋ እየተጀመረ ይገኛል። የሌማት ትሩፋት ጥልቅ ትርጉም ያለው ነው ያሉት ምክትል ጠቅላይ ሚኒስትሩ ከቤት ፍጆታ አልፎ ለገበያ ጭምር ለማቅረብ እንዲሰራ ማሳስበዋል። የእንስሳ ተዋጽኦን፣ ወተቱን፣ ማሩን፣ የወተት ውጤቶችን፣ ስጋውን፣ ዶሮውን ከአረንጓዴ ልማት ጋር አላብሰን፣ ከጓሮ አትክልት ጋር አላብሰን፣ ከሰብል ልማት ጋር አላብሰን ስንመለከተው ቤቱ ሙሉ ይሆናል። ከቤት አልፎ ገበያው ሙሉ ይሆናል። ገበያው ሙሉ ሲሆን አገር ሙሉ ይሆናል። ገበያው ተሻጋሪ ይሆናል። በቤተሰብ ደረጃ በምግብ ራስ ለመቻል ጸጋን ከቤት ጸጋን ከደጅና ከጓሮ በማምረት ዜጎች የተመጣጠነ ጤና የተጠበቀ በፕሮቲን የተገነባ የምግብ አገልግሎት ለማግኘት ያግዛቸዋል ብለዋል። ተለዋዋጭ የሆነውን የዓለም ገበያ ጫና ለመቋቋም እንደ ሀገር የተጀመረው የሌማት ትሩፋት ትልቅ አስተዋጽኦ ይኖረዋልም ብለዋል። በዓለም ገበያ ተወዳዳሪ መሆኑ ተለዋዋጭ በሆነ ዓለም ውስጥ ሁልጊዜ በዳመነ ቁጥር፣ ሁልጊዜ በደፈረ ቁጥር፣ በደፈረሰ ቁጥር፣ ሁልጊዜ ዝናብ ባጠረ ቁጥር አንገታችንን የምንደፋ አሻግረን እርዳታ የምንጠብቅ ሆነን መቀጠል የለብንም። እኛስ ብለን ጠይቀን ስንዴ ወደ ውጭ ኤክስፖርት ማድረግ አለብን። በምግብ ዋስትና በቤተሰብ ደረጃ ማረጋገጥ አለብን። እንደ ሀገር ራሳችንን መቻል አለብን። ክልሉ ለዚህ አመቺ መሆኑን የጠቀሱት አቶ ደመቀ መኮንን ይህንን አመቺ ሁኔታ በመጠቀም ለሁለንተናዊ ለውጥ መረባረብ ይገባል ሲሉም አሳስበዋል። በእያንዳንዱ ቤተሰብ ይህንን ጸጋ እውን ማድረግ ቤታችንን መቻል፣ አልፎ ተርፎ የተትረፈረፈ ውጤት ማስመዝገብ ያስፈልጋል። አካባቢው በስራ ፈጠራ ራስን በመቻል በተነሳሽነት በሁሉም ቦታ በውጤታማነት ትታወቃላችሁ። ወጣቱ እንጀራ ፍለጋ ወደ ስደት ከማማተሩ ይልቅ በእጅ ያሉ ጸጋዎቹን አሟጦ በመጠቀም ለለውጥ ሊተጋ እንደሚገባም ጥሪ አቅርበዋል። የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳ በበኩላቸው ሁሉም የግብርና ዘርፎችን በቴክኖሎጂ በማገዝ ይሰራል ብለዋል። ክልላችን በብዝሃ የተፈጥሮ ሀብት የተሞላ ለእርሻ ስራ እጅግ ተስማሚ የሆነ ሁሉንም አይነት ምርቶች የሚመረትበት፣ ሶስቱም የአየር ጸባዮች የሚገኙበት፣ ለእንስሳት እርባታም እጅግ የተመቸ፣ ለአሳ ልማት፣ ለንብ ማነብ የተመቸና ማህበረሰቡም እጅግ ስራ ወዳድና ታታሪ በመሆኑ ይህንን ጸጋ በቴክኖሎጂ እየታገዘ አቀናጅቶ መምራት ከተቻለ የሌማት ትሩፋት ሀሳብ ለማሳካት ምቹ ሁኔታ መኖሩንም ግንዛቤ ተፈጥሯል። በደቡብ ክልል የተጀመረው የሌማት ትሩፋት መርሃ ግብር ከራስ ፍጆታ ባሻገር ለሀገር የሚተርፍ ስራ ይሰራል ሲሉም አቶ ርስቱ ቃል ገብተዋል። የክልላችን አርሶ አደሮችና አርብቶ አደሮችም በዙሪያቸው ያሉትን ጸጋዎች አስፍቶ በማልማት ከራስ አልፎ ለሀገር መድረፍ እንደሚቻል ከወዲሁ ከፍተኛ ተስፋ ሰንቀዋል። የጉራጌ ዞን ዋና አስተዳዳሪ አቶ ላጫ ጋሩማ በበኩላቸው ዞኑ በጋና ክረምት የሚፈሱ ወንዞች ያሉበት፣ ለእርሻ ስራ የሚያመቹ ሰፋፊ መሬቶች ያሉበት ዞን ነው ብለዋል። በቀጣይ 4 ዓመታት ውስጥ ለሀገርም ሞዴል የሆነ ስራ ሰርተን ለማሳየት ቃል የምንገባ መሆኑን በዚህ አጋጣሚ እየቀለስኩኝ ቆይታችሁ እጅግ ያማረና የደስታ እንዲሆን እመኛለሁ።